سلام سلام እንዴት ናችሁ ውድ ሀበሻን በዚህ ዩቲዩብ ቻናል ተከታታዮች ዛሬ ይዤላችሁ የመጣሁት የድር እና ማግ ክፍል 60 ነው አብራችሁን ቆዩ ቹኔት ፋይሉን ልኮ ከጨረሰ በኋላ ኢዲል እሱን ከዛ ልታስወጣው ተስማማና ሄዳ ጋርዶችን ታዘናጋቸዋለች ከዛም ቹኔት በሰላም ከዛ ቤት ይወጣል ጧት ላይ አስሊን ጁሊዴ ቀስቀሳት ቁርስ አብረው እየበሉ ድሮ ያስሊናት የጻፈችላትን ደብዳቤ ታስነብባታለች አስሊም እንዴት ወንድሜ ይሄን ደብዳቤ እንዳላገኝ ያደርጋል እያለች ትቆጫለች ፈርሃት በጧቱ ላይ ግት ይደውልለትና ቁርስ አብረው ሊበሉ ይቃጠራሉ ከዛም ሲወጣ በር ላይ ናሚክን ያገኛል የተርም ትመጣለች ያስሊት ልጅ የት ናት እዚህ ነበርሽ ተብሎ ነበር ብላስ ጠይቀው የለችም አስሊ ቤት ናት ይላታል የተርም አስሊናንተ ሊፋቱ ነው የተባለው ብላ የጀመረችውን እንኳን ሳትጨርሰው ፈራት ትቷት ይሄዳል ናሚክም ልጁን ግራ አታጋቢው ከመቼ ጀምሮ ነው አንቺ ሷን ወደድሻት ብሎ እሱን ፈራትን ተከትሎ ይሄድና ስለማታስረው በደንብ አስብበት እንዳትረሳው እሱን እንዳትረሳው እሷን ግን እርሳት ለሷም ይሄ ጥሩ ነው ይለዋል አስሊና ጁሊዴ የጀመቀ አብር ቦታ ይሄዳሉ አስሊም ግራ ተጋባው እነዛን ደብዳቤዎች ባታስነብብኝ መርጥ ነበር ስትላት እሷም አሁን ራሱ እየቆረቆረኝ ነው አክስቴ ይሄን ማድረግ አለበረብኝ አይ ምንም አይደለም በሌላ በኩል ደግሞ ይናፍቀኛል ትላታለች አቶ አዛድ ቹኔት ያመጣውን ፋይል ካየ በኋላ ይሄን መጠቀም ይችላል ብሎ ይልና ቹኔትን ሊገለው ይላል ቹኔትም ኖ አትግደለኝ ሌላ ነገር ደሞ አለ ኢዲል ኢዲልን መጠቀም ይችላል ኢዲልን እየነረርታኛለች አስበዋል ናሚክ ቤት ውስጥ ሚሰልልል ሰው ስታገኝ ኢዲል አንተን አታውቀኝ እኔን ግን ምርጥ ጥንዶች እንሆናለን ብለኛለች ስለዚህ ኢዲል እየሰለለች ቤት ውስጥ ያለውን ነገር ለኔ ትነግረኛለች ተቀመናለች ቶሎ አትግደለኝ እያለ ይለምናል አቶ አዛድም ወስዳችሁ ቆልፉበት ብሎ ያዛል ፈራትና ይግት አብረው ቁርስ እየበሉ ስላስል ያወራሉ ከዛም እሷ ስትከተል ነው እንዲያመሸው የተኛት መስልም ይለዋል አንተም የተኛት መስልም አው እኔማ ትልቅ ኬዝ አለብኝ እሱን ከፈተው ቶሎ ጠሮታ መውጣቴ ነው ይለዋል ከዛም አብረው ቁርስ በልተው ይለያያሉ ዩጊት ወደ መኪናው እንደገባ ከስራ ባልደረቦቹ ይደወልለትና የተባሉትን ሰዎች የሚገናኙበትን ሆቴል አድራሻ ማግኘታቸውን ይነግሩታል እሺ ቶሎ መጣው ይላል ፈራትን በበኩሉ ወደ መኪና ሲገባ ናሚክ ሰዎቹን ዛሬ እናገኛቸዋለን ብሎ ቶሎ እንዲመጣ ይነግረዋል አስሊና ጁሊዴ ወደ ቤት ከተመለሱ በኋላ ጁሊዴ እየተቆጣች ስልክ ታወራለች አስሊም ከማን ጋር እንደሆነ ስጠይቃት የድሮ ፍቅረኛዬ ነው ከተለያየን ሁለት አመታችን ቢሆንም እስካሁን ግን አልተወኝም ይከታተለኛል ትላታለች ግን ችግር የለውም ብዙ አታስቢ ትላትና አስሊ በራሷ ጉዳይ ወደ ጠበቃ ትደውላለች ለጠበቃው ባሏ ልትፈታ እንደሆነና እሱ ኬዙን እንዲይዘው ተነግሯለች ጠበቃው ለ11 ሰዓት ይቀጥራታል ከዛም ሆስፒታል መሄድ አለብኝ ለስራ ያመለከትኩባቸው ቦታዎች አሉ እነሱን አይቼ ልምጣ ብላ ልትወጣ እየለባበሰች ያለ የፈርሃት መኪና ጁሊዴ በመስኮት ታያለች ወይኔ አክስቴ ሮሚዮሽ መጣ ትላታለች አስሊ በመስኮት ስታይ የፈርሃት መኪና በር ላይ ቆማል ለብሳ ትወጣለች መኪናውን አልፋ ወደታች ዝም ብለው ትሄዳለች ከዛም ማል ላይ ትቆምና ተመልሳ ወደሱ ትመጣለች እሱም የመኪናውን መስኮት ዝቅ ያደርጋል መምጣት ጥሩ ነው እየፈለኩ ነበር ጠበቃና ገር ያለው እናም ለ11 ሰዓት ቀጥሮናል እንድትመጣ ትለዋለች ጉልሱም ልጇን መኝታ ቤት አስተኝታ ልጇ አባቱን ሊያውቅ እንደማይችል እናም ስለ አባቱ ማንነት እያሰበች በጣም ትጨነቃለች ልጇ ሲያለቅስም እሷ ማብራት ጮሃለች የተርስት መጣ ምኑን አንዶን ስጠይቃት ቤቱን ትታ እየሮጠች ወጣት ሄዳለች ከኋላዋም ሁሊያና ሚውት ይከተሏታል በር ላይ አብዲን እየመጣ ነበር መኪናውን አቁሞ ሲያት ጉልሱም እየሮጠች ትወጣለች
ምኑና ነው ሲል እኔ እንጃ ብቻ የሮጥች ነው ያገኘናት ይሉታል። እሱም ከቤት ውጭ ይከተላታል። ጉልስምን ምኑነሽ ነው እያለ ሲጠይቃት አንተ እውነቱን ብታውቅ እንዲያትሆንም ነበር እውነቱን ብታውቁት ጠሉኛላችሁ እያለች ስትጮህ የትኛው ነው እውነት ጉልስም ቹኔት የልጅሽ አባት እንደሆነ ሲላት ትደነግጣለች። አዎ ጉልስም አውቃለሁ እኔም ደንግጬ ነበር ግን አንዴ ሆኗል ይላታል። ጉልስም ለምን ጥሩ ሰው ሆንክልኝ ለምን እንደሆነ እኔን ምትረዳኝ እያለች ትጮሃለች። እሱም ስለማፈቅርሽ ጉልስም አፈቅርሻለሁ ይላታል። እና ዩጊት ሰዎቻቸውን አሰማርተው እነሱ መኪና ውስጥ ነው ቁጭ ብለው ቪዲዮ እያዩ ነው። የነሱ አባል እንደ አስተናጋጅ ነው ልብሱ ላይ ካሜራ አድርጎ እነ ፈርሃት ያሉበት ቦታ ገብቷል። ፈርሃትና ሰዎቹ እያወሩ ነው። አቶ ናሚክም ነበር አስተናጋጁ ለነሱ ውሃ የሚሰጥ መስሎ የሁሉንም ፊት ይቀርጻል። ዩጊት ያቶ ናሚክንና የፈርሃትን ፊት ሲያይ በጣም ይደነግጣል። አስሊ ሆስፒታል ሄዳ የልጇን ልብ ምት ታዳምጣለች። ዶክተሯ አባክሽ ለአባቱ ነው ንገሪ እርግጠኛ ነኝ መጥቶ የልጁን የልብ ምት ሲሰማ ሐሳቡን ሁሉ ይቀይራል እያለች እንድትነግራው ትለምናታለች። ከዛም ስትወጣ ጠበቃው ደውሎ መጨረሱንና አሁን መገናኘት እንደሚችሉ ይነግራታል። እሷም እሺ ብላ ትሄዳለች። ለፈርሃትም ደውላ እንዲመጣ ትነግራለች። ፈርሃትም አቶናሚክ ጋር ነበር እሺ መጣው ይልና ወደዛ ይሄዳል። ጠበቃው ወረቀት ይዞ አንቺ እዚህ ጋር ፈርሚ ብሎ ፈርሃትንም እሷንም ያስፈርማታል። በቃ ከዚህ በኋላ ትንሽ ቀን ነው የሚቀረው በሶስት ቀን ውስጥ ያልቃል ብሏቸው ይሄዳል። ፈርሃትም በቃ አለቀ ማለት ነው ሲላት እሷም ከሶስት ቀን በኋላ ነው ያለ አልሰማው ትለዋለች። እሱም ሶስት ቀን እኮ በጣም ትንሽ ነው ለምኑ ለማሰብ ትንፋሽ ለመውሰድ ይላታል። እቀይን ለሚውት ላክልኝ ትለዋለች። ፈርሃትን ሚውት ስራለሁ ሲላት እሺ ለሌሎች ላክልኝ ሌሎችም በጣም ስራ ይበዛባቸዋል ይላታል። እሺ ፈርሃት ራሴ መጥቼ ወስደዋለሁ እያለችው እያለ ስልኳ ይጠራል። ስታነሳው ጁልዴ እያለቀሰች አክስቴ ድረሽልኝ ድረሽልኝ ትላታለች። አስሊም በድንጋጤ ምን ሆንሽ እያለች ኮቷን ይዛ ትወጣለች። ፈርሃትም ከኋላ ይከተላታል። የእነ አስሊ ቤት ምስቅልቅሉ ወጧል። ጁልዴም ጸጉሯ ተፈላልሶ ልብሷ ተቀዳዷል። እግሯ ላይም በጩቤ ተወግታለች። ቁጭ ብላ ስታስታውስ ግን ይሄን ሁሉ ያደረገችው እራሷ ናት። ወዲያውም ፈርሃትና አስሊ ይደርሳሉ። ምን ሆነሽ ነው እያሉ ሲጠይቋት የድሮ ፍቅረኛዋ መጥቶ ይሄን ከሕክምና ሲመለሱ ፈርሃት ወደ እነሱ ቤት እየወሰዳቸው ያለ አስሊ ወደ ቤታችን ሰደን ፈርሃት እኔ ወደዛ ቤት አልሄድም ስትለው እና በዚህ ሁኔታ ብቻሽን ልተውሽ ነው ይላታል። ጁሊዴ አይ አክስቴ ብቻችን ሆነን እሱ ማታ ቢመጣስ ትላለች። አይዞሽ አትፍሪ ወደኛ ቤት ነው የምትሄዱት ብሎ ወደ እነሱ ቤት ይወስዳታል። አስሊ ቤት ከደረሱ በኋላ ልብሷን እየሸከፈች ነው። ፈርሃት ቆም ብሎ ያያታል። ከዛም ጁሊዴ ሲሻላት ከዚህ ቤት እንወጣለን አሁን ሂጅ እሷን ልያት ብላ ወደ እህቷ ልጅ ትሄዳለች። ፈርሃትም ተዘጋጅቶ ወደ ስራው ለመሄድ ሲወጣ አብዲን ብቻውን አትክልቱ ስፍራ ላይ ቁጭ ብሎ እያሰበ ነው። ወደ እሱ ይሄዳል። ምን ሆነ ነው በሰላም ነው ይለዋል። ተሰብር ያለው ተጎድቻለሁ እያለ ይለዋል። ሲጠጋው እንደ ጠጣወቀ ፈርሃትም ገብተተኛ እረፍት አድርግ ብሎት ሲሄድ ወዴት ነህ ይለዋል። ቀኔ ከሆነ ወደ ሞት ብሎት ፈርሃት ይሄዳል። አስሊም የእህቷን ልጅ እንዴት ሆንሽ እያለች እየጠየቀቻት እያለ ሻይ እንደምትፈልግ ትነግራታለች። እሺ ላምጣልሽ ብላ ወደ ኪችን ስትሄድ ጁልዴ ተነስታ የሆነ መድኃኒት ነገር ከሻንጣዋ አውጥታ አልጋዋ ላይ ትደብቀዋለች። አስሊ ለእሷ ሻይ እያፈላች ነበር። ኪችን ውስጥ እያለችም አብዲን ይመጣል። እሱም ጠጥቶ እንደሆነ ስታይ አብዲን በሰላም ነው ምን ሆንክ ትለዋለች። ሁላችንም ተጎድተናል ሁላችንም ተሰብረናል ምንም ሞት የማይፈራው ፈርሃት እንኳን ዛሬ ቀኔ ከሆነ ሞት አለው እያለ ነው
ይላታል። ትደነግጣለች። ምን ይያልክ ነው? እያልሽ ትጠይቃለች። እሱ እሳት ካላቃጠለው እንኳን እሳት ነው የማይለው ፈርሃት ዛሬ ቀኔ ከሆነ ሞታለው ይያለን ይሄደው ይላታል። አስሊ ግራ እየተጋባች ሻዩን ይዛ ወደ ጁሊዴ ክፍል ተመለሳለች። ከዛም ሻዩን ስታስቀምጥ ጁሊዴ ከሻንጣዬ እስኪ የሆነ መድኃኒት አለ እሱን ይይልኝ ትላታለች። እሱን ልታይ ወደዛ ስትሄድ ጁሊዴ ያያዘችው መድኃኒት ወደ አስሊ ሻይ ተጨምረዋለች። ፈርሃት ወደ ስራው እየሄደ ያለ ከኋላው መኪና ይከተለዋል። ከዛም የፊት መብራቱን ሲያበራለት ያቆመዋል። ዩጊት ነበር። ፈርሃትም ወጥቶ ምን ፈለክ እያለ ሲለው ዩጊት አትሂድ ፈርሃት፣ የምታደርገውን አውቃለሁ። አቁም፣ ይሄ በጣም አደገኛ ነው። ብትሄዳውን ሞት ነው የሚጠብቀ። ፖሊሶች ሁሉን ነገር አውቀዋል እያለ እንዳይሄድ ይለምነዋል። ጁሊዴ አስሊ ሻዩን ትጠጣዋለች ብላ ሰፍ ብላ ብታያትም አስሊ ግን ተጨንቃለች። አላስችል ሲላት ወደ ፈርሃት ደወለች። ፈርሃት ስልኩን አያነሳም። ፈርሃት በዛ ሰዓት ዩጊት ጋር እየተጨቃጨቀ ነበር። እባክህ ትታኛ አትሂድ፣ እየለመንኩ ነው እያለ ይለዋል። ፈርሃት ግን አልሰማውም። ትቶት ሊሄድ ሲል ዩጊት ይተኩስበታል። አስሊ የተመረዘውን ሻይ ተጠጣው ይሆን? ዩጊትስ እውነት ፈርሃት ላይ ተኩሶበት ይሆን? በቀጣይ ፓርት የምናየው ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰብስክራይብ በተኗን በመጫን ቤተሰብ ይሁኑ። ሰላሙን ሁሉ ለእናንተ ተመኘው።